በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ዘመነ ጰራቅሊጦስ የሚል ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ሁሉን የያዘ ሁሉንም የምትገዛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በመናገርህ ተድላችን፣ በመገኘትህ እረፍታችን፣ በመዳሰስህ ፈውሳችን የሆንከው ቅዱስ ጌታ አንተን ከፍ ከፍ እናደርግሃለን። ስለ ይቅርታህና ስለ ምሕረትህ ብዛት ዛሬም ስለነጋ ዛሬም ሌትና ቀን ክረምትና በጋ እየተፈራረቁ ስለሆነ መግቦትህ የጸና እግዚአብሔር ምስጋና ለታላቅነት ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ይህንን ጊዜ ስለሰጠህን ቅዱስ ቃልህን እንሰማ ዘንድ ደግሞ ስለፈቀድክልን ማርያምስ የማይቀሟትን በጎ እድልን መረጠች፣ ከእርሷም አይወሰድባትም ተብሎ እንደተጻፈ ማንም ሊወስድብን የማይችለውን በጎውን እድል ቃልህን መስማትን ስላደልከን ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት ለጌትነትህ ሎሌዎች፣ ለአባትነትህ ታማኝ ልጆችህ አድርገን። ተወዳጅ ጌታ እግዚአብሔር ሆይ አንተ ስትናገረን እንድንመልስልህ እኛም ወደ አንተ ስንጮህ በረዴት በክብር እንድትመልስልን አቤቱ እንጠይቃለን። ተወዳጅ ጌታ እግዚአብሔር ሆይ ያዘነ የተከዘ የተጎዳ የተጨነቀ ብዙ ነውና አጽናኝ መንፈስህ ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሆንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ዘመነ ጰራቅሊጦስ የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በመጨረሻው ሰዓት ላይ የሰጣቸው አንድ ተስፋ አለ። እርሱም የመንፈስ ቅዱስ መምጣት ነው። ፈጣሪ የሆነው እግዚአብሔር ወልድ ፈጣሪ ለሆነው ለእግዚአብሔር መንፈስ ቅዱስ አደራ እንደሰጣቸው ክፍሉ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚሞት ከእነርሱም ደግሞ ለአይነ ሥጋ እንደሚሰወራቸው በነገራቸው ጊዜ ደቀ መዛሙርቱ ታላቅ ትካዜ ውስጥ ገብተው ነበረ። ጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርቶች ጌታን እጅግ ይወዱት ነበረ። እርሱ ከተለየን፣ እርሱ ከሄደ፣ እርሱን የማናየው ከሆነ ጥሩ ነው፣ ወደ ቀደመ ኑሯችን ወደ ቀደመው ስራችን እንመለሳለን ብለው
ወደኋላ ለመመለስ ለልባቸው የማይነግሩት ወደኋላ ለመመለስም እግዚአብሔርን የማያስፈራሩ ነበሩ። ከጌታችን ከኢየሱስ ክርስቶስ የሚለዩ መስሏቸው ታላቅ ትካዜ ገብቷቸው ነበር። ሳይለያቸው የመለየት ትካዜ ገባቸው። ይሄ ታላቅ ፍቅርን የሚያሳይ ነው። ሳይለያቸው የመለየት ትካዜ ውስጥ መግባታቸው ጌታን ለመውደዳቸው ማስረጃው ዋቢው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በተስፋ አረጋጋቸው። ተስፋው ትበለጽጋላችሁ፣ ትሾማላችሁ፣ የእስራኤል መንግሥት ሲቋቋም እናንተም ደጃዝማች ፊት አውራሪ ተብላችሁ ወንበር ትይዛላችሁ የሚል አልነበረም። ተስፋው መንፈስ ቅዱስ ነበረ። ስለዚህ መንፈስ ቅዱስ በምድር ላይ ነፃነት ነግሶ የሰው ልጆች የመናገር መብታቸው ተከብሮ ከምናየው በላይ ደስታ ነው። መንፈስ ቅዱስ በምድር ላይ የሰው ልጆች ሁሉ ኑሮ እኩል ሆኖ ሁሉም ሰው የሚበላና የሚጠጣ አግኝቶ ከሚኖረው ደስታ በላይ ነው። ብዙ ተስፋዎች በምድር ላይ አሉ። ከመንፈስ ቅዱስ የበለጠ ተስፋ ግን የለም። ስለዚህ ጌታችን ኢየሱስ ክርስቶስ እኔ ሲሄድ አጽናኙ ይመጣል አላቸው። ጌታችን ኢየሱስ ክርስቶስ ብትወዱኝስ ትእዛዜን ጠብቁ አለ። ትእዛዙ የባሪያና የጌታ ግንኙነትን አመልካች አይደለም። ትእዛዙ ለእርሱ ያለን የፍቅር መግለጫ ነው። ጌታችን የኢየሱስ ክርስቶስን ትእዛዛት ለመፈጸም ጉልበቱ ፍቅር ነው። ብትወዱኝስ ትእዛዜን ጠብቁ። ጌታን ለሚወዱ ትእዛዛቱ ጽኑዋን አይደሉም፣ ከባድ አይደሉም። እግዚአብሔር በረድኤት ይጠብቀናል። እግዚአብሔር በበረከት ይጠብቀናል። እኛ ግን ትእዛዛቱን የምንጠብቅ ከሆነ ብትወዱኝስ ትእዛዜን ጠብቁ። እርሱ የፍቅር አምላክ ነው፣ የሚሻውም የፍቅር ሰራተኞችን ነው። ለእግዚአብሔር ያለ ፍቅር የሚደረግ መታዘዝ ሁሉ እንደ ዘበት ይቆጠራል። እግዚአብሔር የነጻነት አምላክ ነው። እግዚአብሔር አስፈቅዶ እንጂ አስገድዶ የማይገዛ አምላክ ነው። እግዚአብሔር በፍቅር የሚታዘዙት የሚያመልኩት ጌታ ነው። ብትወዱኝስ ትእዛዜን ጠብቁ። ትእዛዛቱ የአባ ገሌ፣ የአቡነ ገሌ፣ የዲያቆን ገሌ፣ የመምህር ገሌ አይደሉም። ትእዛዛቱ የጌታችን የኢየሱስ ክርስቶስ ናቸው። ብትወዱኝስ ትእዛዜን ጠብቁ። ትእዛዛቱን የምንጠብቀው ቃሉን የምንሰማው ወደ ቤተ እግዚአብሔር የምንገሰግሰው አምልኮተ እግዚአብሔርን የምንፈጽመው ስለ ነገሌ ፍቅር ብለን አይደለም፣ ስለ እግዚአብሔር ፍቅር ነው። ወደ እግዚአብሔር ቤት የምንመጣው እግዚአብሔር ናፍቆን ሊሆን ይገባል። ቃሉን የምንሰማው ከእግዚአብሔር መመሪያ ጠብቀን ሊሆን ይገባል። እግዚአብሔርና ቃሉ አልተለወጡም። የእኛ አሰማምና የእኛ አመጣጥ የእኛ አኗኗር ግን ተለውጧል። ብትወዱኝስ ትእዛዜን ጠብቁ። እርሱ ትእዛዝ ያለው አምላክ ነው፣ መመሪያ ያለው አምላክ ነው።
ሕጉ ያታድርግ መመሪያ፣ ትእዛዙ ያድርግ መመሪያ ነው። አትስረቁ አይደለም በአዲስ ኪዳን ያለው ትእዛዝ። ከፍ ይላል፣ ስጡ ይሰጣችኋል። አትግደሉ አይደለም በአዲስ ኪዳን ያለው ትእዛዝ። ይሄ ብቻ አይደለም፣ ሌሎች ይድኑ ዘንድ ወንጌልን ለፍጥረት ስበኩ። የባልንጀራህን ንብረት አትመኝ ብቻ አይደለም በአዲስ ኪዳን ያለው ትእዛዝ። መጎናጸፊያህን ለሚጠይቅ ቀሚስህን ደርብለት ጨምርለት የሚል ነው። ብትወዱኝስ ትእዛዜን ጠብቁ። ትእዛዛቱን የፍቅሩ መግለጫ አድርጎ የሰጠን ጌታ ስሙ ብሩክ ቅዱስ ይሁን። ብሉይ ኪዳንን ስንመለከት ብዙ ትእዛዛቶች ነበሩ። የመሥዋዕት ትእዛዞች ነበሩ። የሞራል ትእዛዞች ነበሩ። የስርዓት ትእዛዞች ነበሩ። ጌታችን ኢየሱስ ክርስቶስ ሳያሻው የእኛን ሥጋ ለብሶ ሕግጋትን ሁሉ ፈጸመ፣ ትእዛዛትን ሁሉ ጠበቀ። ላዘዛቸው አማንያን ኃይል ይሆናቸው ዘንድ እርሱ በእኛ ሥጋ ታዘዘ። ብትወዱኝስ ትእዛዜን ጠብቁ። ትእዛዛቱ የማይጠበቁ ከአቅም በላይ ቢሆኑ ኖሮ ጌታ ያዘንም ነበረ። እነ አብርሃም ዓለምን ንቀዋል። እነ ዳዊት በንግስና ውስጥ ሆነው ትልቁ ንጉሥ ይታያቸው ነበረ። እነ ኤልያስ ጣዕመ ዓለምን ትተው መንነዋል። እነ ኤልሳ ንብረታቸውን አስቀምጠው የእግዜር ድሆች ሆነዋል። መንፈስ ቅዱስ ባልወረደበት ዘመን ሰው ለእግዚአብሔር እንዲህ ከታመነ፣ ለቅድስና ኃይል የሚሰጠው መንፈስ ቅዱስ በወረደበት ዘመን ሰው ለእግዚአብሔር መታመን ይችላል። ብትወዱኝስ ትእዛዜን ጠብቁ። ስንጠብቀው ይጠብቀናል። በየትኛውም ዘመን ኃጢአተኞችና እግዚአብሔር እርቅ ፈጽመዋል። ኃጢአትና እግዚአብሔር ግን ታርቀው አያውቁም። ብትወዱኝስ ትእዛዜን ጠብቁ። ስለዚህ ምንም አይደለም የሚሉን ሰዎች ቢነሱ ትእዛዙ የእናንተ አይደለም፣ ትእዛዙ የክርስቶስ ነው ልንላቸው ይገባል። በእግዚአብሔር መንግሥት ውስጥ ለዘብተኛ አማኝ ቀዝቃዛ አገልጋይ የለም። በእግዚአብሔር መንግሥት ውስጥ ለዘብተኛ አማኝ ቀዝቃዛ አገልጋይ የለም። ብትወዱኝ ትእዛዜን ጠብቁ። የወደደንን መውደድ ራስን ከዕዳ ነፃ ማውጣት ነው። የወደደንን መውደድ ራስን ከዕዳ ነፃ ማውጣት ነው። የወደደን ውደዱኝ አለን። በመውደድ ቀዳሚው እግዚአብሔር ነው። እስክንወደው ጠብቆ ያልወደደን እግዚአብሔር፣ እንድንወደው ግን የሚፈልግ እግዚአብሔር ነው። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ተራ ስጦታ አይደለም፣ በአንዲት የሥላሴ ፈቃድ የሚሰጠን ስጦታ ነው። እኔም አብን እለምናለሁ በላያችሁ ላይ ያለው መንፈስ ቅዱስ ጸጋ እግዚአብሔር አንሶ እንዳይታያችሁ ክቡር መሆኑን ጌታ ሊገልጥ፣ እኔም አብን እለምናለሁ መንፈስ ቅዱስን ለመቀበል በኢየሩሳሌም 10 ቀን ምን በሉ አለ? ጠብቁ ቆዩ አለ። መንፈስ ቅዱስ ተራ ነገር አይደለም።
በልዩ ዝግጅት የሚገኝ የክብር መንፈስ ነው ማለቱ ነው። እዚህ ክፍል ላይም እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ባጭር ቁመት በጠባብ ደረት ተወስኜ እናንተን መስዬ ኃይሌን በደካማ ሥጋ ውስጥ ሰውሬ ከእናንተ ጋር ነበርኩኝ። አሁን ደግሞ ሌላ አጽናኝ ይሰጣችኋል ለዘላለም ከእናንተ ጋር እንዲኖር። ካሳ ስላልተከፈለ መንፈስ ቅዱስ አልወረደም ነበረ። በብሉይ ኪዳን በገሌ ላይ በኃይል ወረደበት፣ በገሌ ላይ በኃይል ወረደበት የሚል ቃል ብናገኝ ተልእኮውን ከፈጸመ በኋላ ይመለስ ነበረ። ደመ ወልደ እግዚአብሔር ከፈሰሰልን በኋላ፣ ካሳ ከተከፈለ በኋላ መንፈስ ቅዱስ ለዘላለም ከእኛና ከቤተ ክርስቲያን ከምስጢራት ጋር ሊኖር መጥቷል። ክብር ምስጋና ለእግዚአብሔር ይሁን። ለዘላለም ለዘላለም መንፈስ ቅዱስ እኛን ታቦተ እግዚአብሔር አድርጎናል። የእግዚአብሔር ማደሪያ ታቦተ ሥላሴ አድርጎናል። ማኅደረ ሥላሴ አድርጎናል። ለዘላለም ከእኛ ጋር ይኖራል። አምላክ በውስጣችን እያለ ካጠገባችን ፍጡራን ሄዱ ብለን ለምንድን ነው የምንጨነቀው? አምላክ በውስጣችን እያለ ካጠገባችን ያሉ ፍጡራን ሄዱብን ብለን ለምንድን ነው የምንጨነቀው? ለዘላለም ከእናንተ ጋር እንዲኖር። በዚህ ዓለም ላይ የዘላለም ወዳጅ የለም፣ የዘላለም ጓደኛ የለም፣ የዘላለም የትዳር ጓድ የለም። የዘላለም አጽናኝ የምድረ በዳው ጓደኛ ጌታ መንፈስ ቅዱስ ነው። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አጽናኝ ማለት ይላል ዝቅ ብሎ በግሪኩ ጰራቅሊጦስ ማለት ነው። አጽናኝ ይሰጣችኋል። የቆሰለ ስሜትን የሚያክም፣ የተረበሸ ሐሳብን የሚያረጋጋ፣ በውስጥ ገብቶ ሰላምን የሚያበስር ሌላ አጽናኝ ይሰጣችኋል። በሚያቆስለን ዓለም ላይ ፈዋሽ መንፈስ ቅዱስን ማግኘት በእውነት መታደል ነው። በሚያባክነን ዓለም ላይ ለሕሊና ወደብ የሚሰጥ እግዚአብሔር መንፈስ ቅዱስን ማግኘት በእውነት መታደል ነው። ሌላ አጽናኝ ይሰጣችኋል። መንፈስ ቅዱስ የሚያጽናናውን ማንም ሊያቆስለው አይችልም። ማንም ቢያቆስለንም የመንፈስ ቅዱስ ማጽናናት ቁስሉን ሲሽረው ጠባሳ የለሽ አድርጎ ነው። ትላንትን የሚያስረሳ እግዚአብሔር መንፈስ ቅዱስ ብቻ ነው። ብዙ ሰው ዛሬ የሚበላሽበት በትላንት ትዝታ ነው። ሁላችንም ብንሆን በብዙም በጥቂት የትላንት እስረኞች ነን። ከትላንት እስራት የሚፈታ ጌታ መንፈስ ቅዱስ ነው። ሌላ አጽናኝ ይሰጣችኋል። መንፈስ ቅዱስን እንደ ሲሞን በብርና በወርቅ ልንገዛው አንችልም። መንፈስ ቅዱስ ስጦታ ነው፣ የጸጋ ሁሉ ሀብት ነው፣ ራሱም ስጦታ ነው። አንድ ልጁን ለዓለም ሰጠ ይላል። የጸጋ ሁሉ ሀብት እግዚአብሔር ወልድ ራሱ ጸጋችን፣ ራሱ ስጦታችንም ነው። ሌላ አጽናኝ ይሰጣችኋል። ስጦታው የተቀባዩን ብቃት ሳይሆን የሰጪውን ደግነት አመልካች ነው። ስጦታው የተቀባዩን ብቃት ሳይሆን የሰጪውን ደግነት፣ ምሕረተ ሰፊነት አመልካች ነው። ይሰጣችኋል።
እኛ እንኳን መንፈስ ቅዱስን ለመቀበል ይቅርና ደግ ሰው ለመቀበል እንኳ የተገባን አይደለንም። ልባችን በብዙ ነገር የቆሸሸ ነው። ሳይጸየፍ በበረት የተወለደው ጌታ ግን በበረት ልባችን ሊወለድ ንጹሕ አድርጎ ገንዘቦቹ ሊያደርገን የታመነ ነው። ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ዓለም ምንድን ነው? እምነትስ ምንድን ነው? ዓለም ቁሳዊ ነው፣ በማየት በመዳሰስ የሚያረጋግጥ ነው። እምነት መንፈሳዊ ነው፣ በእግዚአብሔር ቃል ያላየውን ነገር እንዳየ አድርጎ የሚቀበል ነው። የእኛ ህልውና ከዓይን ያለፈ ነው። የእኛ ህልውና በእምነት ላይ የተመሰረተ ነው። ዓለም መንፈስ ቅዱስን መቀበል አይችልም። ለምን ስንል የመጀመሪያው ዓለም በመታየት በመዳሰስ ላይ የተመሰረተ ነው። ዓለም እንደ እርሱ ያለውን ግዙፍ ነገር የሚቀበል ረቂቅ ነገርን ማያ መነጽር የሌለው ነው። ዓለም መንፈስ ቅዱስን ለማየት እምነት ያስፈልገዋል። ዓለም መንፈስ ቅዱስን ለማየት ቃሉ ያስፈልገዋል። ዓለም የማያየውና የማያውቀው በስጋዊ አእምሮ እግዚአብሔር ወልድን መረዳት አይቻልም። ይህን ስጋና ደም አልገለጸልህም አለ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለውን ምስክርነት ስጋዊ ደማዊ መምህር አልገለጠልህም። ስጋዊ ደማዊ እውቀት አልከሰተልህም። መንፈስ ቅዱስንም ተመራማሪው ዓለም ሊያውቀው አይችልም። ስጋዊ ደማዊ ፈላስፋ ሊያውቀው አይችልም። ስጋዊ ደማዊ አእምሯችን ሊረዳው አይችልም። ዓለም የማያየውና የማያውቀው መንፈስ ቅዱስ የሚታወቀው በመንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ስለ ራሱ ስለ እግዚአብሔር አብ ስለ እግዚአብሔር ወልድ ይገልጥልን ዘንድ አማኝ መሆን አለብን፣ ምእመን መሆን አለብን። እርሱም የሚለው ተውላጠ ስም ነው፣ የስም ተለዋጭ ነው። እርሱም የሚል ቃል የሚቀጸለው አካል ላለው ነገር ነው። መንፈስ ቅዱስ ዝርው ኃይል አይደለም። መንፈስ ቅዱስ ተጽዕኖ ፈጣሪ ነገር አይደለም። መንፈስ ቅዱስ አምላክነት አካላዊነት ያለው ነው። ልብ አድርጉ። አምላክነትም አካላዊነትም እንዳለው ማስረጃችን ምንድን ነው? ተጽናኑ አለ ጌታ። እኔ ስሄድ መንፈስ ቅዱስ ይመጣል። አምላክ ሂዶ ፍጡር ቢመጣ መጽናናት አይሆንም። አምላክ ሲመጣ መጽናናት ይሆናል። አካል ያለው ወልድን ሊተካ የሚችል አካል ያለው መንፈስ ቅዱስ ብቻ ነው። ስለዚህ መንፈስ ቅዱስ ዝሩው አይደለም፣ አካል የለሽ አይደለም፣ አምላክነት የሌለው አይደለም። እርሱም አለ እርሱም የስም ልዋጭ ነው፣ አካል ላለው ነገር የሚቀጸል ነው። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። መንፈሰ ጽድቅ አለው ጌታ፣ የእውነት መንፈስ። መንፈስ ቅዱስ እውነት ነው። በዓለም ላይ ብዙ እውነቶች አሉ። የመንፈስ ቅዱስ እውነትነት ግን ልዩ ነው። እግዚአብሔር አብ እውነት ነው። እግዚአብሔር ወልድ እውነት ነው። እግዚአብሔር መንፈስ ቅዱስም እውነት ነው። እኔ መንገድ እውነትና ሕይወት ነኝ አለ።
መንፈስ ቅዱስም ደግሞ የእውነት መንፈስ ተባለ። መንፈሰ ጽድቅ ነው። ያለ መንፈስ ቅዱስ እውነትን ማወቅ አይቻልም። ያለ መንፈስ ቅዱስ ነፃ መውጣት አይቻልም። ያለ መንፈስ ቅዱስ ለእውነተኛው ዓለም መወለድ አይቻልም። የእውነት መንፈስ ነው። መንፈስ ቅዱስ ወደ እኛ ሲመጣ እውነት ስለሆነው እግዚአብሔር አብ፣ እውነት ስለሆነው እግዚአብሔር ወልድ፣ እውነት ስለሆነው ስለ ራሱ ስለ መንፈስ ቅዱስ ይነግረናል። ብዙ እውነት በዓለም ላይ አለ። እገሌ እገሌን መግደሉ በመረጃ በማስረጃ የተረጋገጠ እውነት ነው። የመንፈስ ቅዱስ እውነትነት ግን ከዚህ የላቀ ነው። ብዙ የሂሳብ እውነቶች በዓለም ላይ አሉ። ብዙ የፍልስፍና እውነቶች በዓለም ላይ አሉ። ብዙ የምርምር እውነቶች በዓለም ላይ አሉ። በዘላለም ሕይወት የሚያከብር እውነት አንድ አለ። እሱም መንፈሰ ጽድቅ የሆነው እግዚአብሔር መንፈስ ቅዱስ ነው። የእውነት መንፈስ ለምንድን ነው የእውነት መንፈስ ያለው? የሐሰት መናፍስት ስላሉ ነው። የሐሰት መናፍስት ስላሉ ነው። ብዙ ጠንቋዮች አሉ። በእግዚአብሔር ስም ሳይቀር የሚያታልሉ ብዙ ነቢያት ነንባዮች፣ ነቢያተ ሐሰት በዓለም ላይ አሉ። እሱ ግን የእውነት መንፈስ ነው። የእውነት መንፈስ ነው። ወገኖቼ በእውነት አለመኖር ያሳፍራል፣ ያሳፍራል። ክርስቶስ ሊመጣ ነው። በዚህ በዚህ ቀን ይመጣል፣ በ1844 ይመስለኛል ይመጣል ብለው ብዙዎች ተናግረው ነበረ፣ ብዙዎች ተናግረው ነበረ። የጀሆባ ዊትነስ ተከታዮች ተናግረው ነበረ። የአድቬንቲስት ተከታዮች ተናግረው ነበረ። አልመጣም። በቀኑ ንብረታቸውን ሸጠው ነጭ ልብስ ለብሰው ተራራ ላይ ወጥተው ደግሞ እንዳይራራቁ ጠብቀው ነበር። አልሆነም። የምንሰማው ድምፅ፣ የምንቆጥረው ሱባኤ እውቀትም ጸሎትም ያስፈልገዋል። የመጽሐፍ ቅዱስ አረዳዱ ያመጣው ጉዳይ ነው። ሱባኤዎችን የቆጠሩበት የተሳሳተ መንገድ ነው። እንደገና አላፈሩም። ደግሞ በ1914 ደግሞ ክርስቶስ ሊመጣ ነው አሉ። በመጀመሪያው ምጽአቱ ምን ነው ቀረ አሏቸው። አይ ጉዞ ጀምሮ ነበር፣ ገነት ላይ ስራ ገጥሞት ቀረ አሉ። በ1914 መጣ አሉ። አልመጣም። በ1914 የመጀመሪያው የዓለም ጦርነት ተከሰተ። ከዛ ጋር አገናኙት። የእውነት መንፈስ መንፈስ ቅዱስ እውነት ነው። የእውነት መልእክትም ያለው ነው። እግዚአብሔር ያልተናገረውን ነገር በእግዚአብሔር ስም የሚናገር ብሉይ ኪዳን ቢሆን ኖሮ ዛሬ ስንት ሰው በድንጋይ ተወግሮ ይሞት ነበር። ምክንያቱም የእግዚአብሔር የአምላክህን ስም በከንቱ አትጥራ ማለት የሐሰት ተባባሪ አታድርገው ማለት ነው። ያልታያችሁን ነገር አልታየንም ብሉ። የታያችሁን ነገር ደግሞ ለእናንተ ብቻ ነው የታየው፣ እንድትገልጹት ነው የታያችሁ። ለምንድን ነው የታያችሁ? ምክንያቱ መጠየቅ ያስፈልጋል። የእውነት መንፈስ ነው፣ መንፈሰ ጽድቅ። ነገር ግን ከእናንተ ዘንድ ስለሚኖር መንፈስ ቅዱስ የሚመጣው ለማነቃቃት፣ መንፈስ ቅዱስ የሚመጣው ጉባኤ ለማውካካት አይደለም፣ ለመኖር ነው። የሚኖር እኮ የሚረጋጋ ነው አይደለም? እንግዳ ነው ሆሆ የሚል። ምክንያቱም ሆሆ ብሎ ያጅ ነው። መንፈስ ቅዱስ እንደ ደራሽ ውሃ አጥለቅልቆ የሚሄድ አይደለም፣ የሚኖር ነው። እስከ ሰማይ ወደብ ድረስ እኛን የሚመራ ነው። የሚኖር መንፈስ ነው። በውስጣችሁም ስለሚሆን እናንተ ታውቃላችሁ።
መንፈስ ቅዱስ በአደባባዮቻችን፣ መንፈስ ቅዱስ በንብረቶቻችን አይደለም። መንፈስ ቅዱስ በውስጣችን ይኖራል። መንፈስ ቅዱስ የመረጠው ስፍራ ልባችን ነው። ማኅደረ እግዚአብሔር ነን። ማኅደረ እግዚአብሔርነታችንን ጠብቀን መኖር አለብን። ጌታ ቀጠለ፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ መጣለሁ፣ ወደ እናንተ መጣለሁ። አንድ በመንፈስ ቅዱስ ወደ እናንተ መጣለሁ። መንፈስ ቅዱስ ባለበት አብና ወልድ አሉ። ወደ እናንተ መጣለሁ በመንፈስ ቅዱስ በጸጋ በምልአት ወደ እናንተ መጣለሁ። ወደ እናንተ መጣለሁ በዕለተ ሞት። ሞት የእግዚአብሔር ቸርነት መሆኑን ታውቃላችሁ። ያስቀመጠውን የማይረሳ እግዚአብሔር መሆኑ የሚታወቀው በሞት ነው። እግዚአብሔር ንብረቱን የሚሰበስብ አምላክ መሆኑ የሚታወቀው በሞት ነው። እናት እዚህ ጋር ተቀምጣ፣ አባት እዚህ ጋር ተቀምጦ፣ ወንድምህ ግራና ቀኝ ተቀምጦ፣ ፊትና ኋላ አዝማዱ ሁሉ ተሰባስቦ ከመሃል ያንን ፍጡር እግዚአብሔር እናትን ሳያስፈቅድ ያሳደገ አባትን ሳይጠይቅ ያንን ሰው ይወስደዋል። ምክንያቱም ያ ሰው ከእናት ከአባቱ ይልቅ የእግዚአብሔር ነው። ስንወለድ ወላጆቻችንን ያላስፈቀደ እግዚአብሔር እነርሱን መንገድ አድርጎ ወደ ዓለም ያመጣን፣ ይህንን ዓለም የዚህን ዓለም ጉዞ ፈጽመን ስንሄድም ያሳደጉንን አያስፈቅድም። እኛ የሥላሴ ንብረት ነን፣ ንብረት ነን። ልጆቻችን አደራዎቻችን እንጂ ፍጡሮቻችን አይደሉም። እኛ በልጆቻችን ላይ አደራ እንጂ ባለቤትነት የለንም። እኛ የእግዚአብሔር ንብረት ነን። አዎ፣ በጠባብ ማኅፀን ሰውሮ ይመግበን የነበረው እግዚአብሔር በማይታየው ዓለም ሊያኖረን ደግሞ በሞት ይሰበስበናል። ወደ እናንተ መጣለሁ፣ ወደ እናንተ በዕለተ ሞት ወደ እናንተ መጣለሁ። ምጽአት የሁሉ ምጽአት የግል ነው። ምጽአት የሁሉ በዕለተ ምጽአት ነው። ምጽአት የግለሰቦች አለ፣ እሱም ዕለተ ሞት ነው። ምጽአት ሩቅ እንዳይመስላችሁ ዛሬ ማታም ሊሆን ይችላል። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ መጣለሁ። አዎ ወደ እናንተ መጣለሁ። በምን አልን? በመንፈስ ቅዱስ። ወደ እናንተ መጣለሁ በምን አልን? በዕለተ ሞት ወደ እናንተ መጣለሁ። ወላጆች እንደሌላቸው ልጆች አልተዋችሁም። ደቀ መዛሙርቱ የጌታን መሄድ በሰሙ ጊዜ የሙት ልጅ ስሜት ተሰምቷቸው ነበረ። እጓለ ማውታ ወይም የሙት ልጆች ከደህና ቁርስ በኋላ አይስቁም ይባላል። የሙት ልጅ ስሜት ከባድ ነው፣ ከባድ ነው። አንዳንድ አይታችሁ ከሆነ እናት አባታቸው እያሉ እናት አባት የለኝም ብሎ የሚያለቅሱ አሉ። እየቀለቧቸው፣ እያሳደሯቸው፣ እየተንከባከቧቸው እኔ እናትና አባት የለኝም ብለው የሚያለቅሱ ሰዎች አሉ። የእጓለ ማውታነት ስሜት ነው፣ የሙት ልጅ ስሜት ነው። ደቀ መዛሙርቱ እንዲህ አይነት ስሜት ተሰምቷቸው ነበረ። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ተስፋ ከሰጠው ጌታ ጋር ያሉ ደቀ መዛሙርት ጌታ ሊለየን ነው ብለው ትካዜ ውስጥ ገቡ። መሰወሩ መሰብሰቡ አይደለም። ከዓይን ይሰወራል፣ በእምነት ግን ይገኛል። ወላጆች እንደሌላቸው ልጆች አልተዋችሁም። ወላጆች የሌላቸው ልጆች ሁል ጊዜ ፊታቸው የተቋጠረ ነው። ሁል ጊዜ ልባቸው ሐዘን ያረገዘ ነው። ሁል ጊዜ ከዓይኖቻቸው ላይ የእንባ እርጥበት አይታጣም። ጠዋት ጠዋት ብድግ እያሉ የሚያለቅሱ እናቶች አሉ።
የአሁኖቹን አላውቅም፣ የድሮዎቹ ነበር። ቁጭ ብለው በዜማ ከእቴጌ መነን ለቅሶ ጀምሮ እስካሁን ድረስ ያለውን አልቅሰው ሲጨርሱ እንባቸውን ጥርግ አድርገው ቀለለኝ ብለው ስራ ይጀምራሉ። የሙት ልጅ ስሜት ነው። እኛ አምላካችን ሕያው ነው። ባናየውም የሚያየን አምላክ ነው። ሳይታይ በሚታይ ጥበቃ ከእኛ ጋር የሆነ አምላክ ነው። ሌትና ቀኑን ክረምትና በጋውን ያለ አስታዋሽ የሚያፈራርቅ አምላክ ነው። በመግቦቱ የማይታማ አምላክ ነው። የሙት ልጆች አይደለንም። እንኳን አምላካችን እኛም ሕያዋን ነን። ክብር ምስጋና ለእርሱ ይሁን። ወላጆች እንደሌላቸው ልጆች አልተዋችሁም። ማጉረምረም፣ ሆደ ባሻነት መሆን፣ መከፋት፣ የሰውን ሐዘኔታ፣ እቺ ደግሞ የከንፈር ፉጨት አለች አይደለ? የእሷን እርዳታ ከሰው መጠበቅ። እኛ የሙት ልጆች አይደለንም። አልተዋችሁም ብሎናል። አልተዋችሁም ብሎናል። እናት አባት ቢሞቱብን ወገን ዘመድ ባይኖረን እንኳ እናት አባት ሥላሴ ወገን ዘመድ ቅዱሳን መላእክት ናቸው። አለኝ የምንላቸው ሁሉ እስከ ሞት ድረስ የሚቆዩ ናቸው። ከሞት በኋላ እናት አባት የሉም፣ እህት ወንድም የለም፣ ዘመድ አዝማድ የለም። ሰው ሞኝ ነው። የዘላለም ወዳጁን ዘንግቶ ጊዜያዊ ወዳጆች አጣው ብሎ ያነባል። ወላጆች እንደሌላቸው ልጆች አልተዋችሁ። ከሙት ልጅ ስሜት የሚያወጣ ሐዘን ትካዜን ከመኖር የሚያወጣ ሐዘን ትካዜ ስሜት ሊሆኑ ይገባቸዋል። ስሜት ሆነውም በጤነኛ ሰው ላይ ይመጣሉ። ኑሮ ሆነው ሲመጡ ግን አደገኛ ነው። በምንም ላለመደሰት መወሰን ነው። ሁሉን ነገር በዜሮ ማባዛት ነው። እወዳችኋለሁ የሚለውን ድምፅ እጠላችኋለሁ ከሚል ድምፅ ጋር እኩል መቀበል ነው። የሙት ልጅ ስሜት ወተትን የሚያጠቁር ማርን የሚያመር ነው። ብዙዎቻችን በረከቶቻችንን እንዳናይ እንዳናጣጥም ያደረገን የሙት ልጅ ስሜት ነው። ሆደ ባሻነት፣ ለራሳችን በጣም ማዘን፣ መስታወት ላይ መዋል፣ ጠቆርኩኝ፣ ይሄ ነጥብ ከየት መጣ፣ ማዲያቱ ምኑ፣ ገና እንፈርስ የለም ወገኖቼ። ይሄኛ እኮ ትልቁ ተስፋችን ተስፋ ትንሣኤ ነው። ተስፋ ትንሣኤ ነው። የሞቱ እያሉ እኛ ስለ መልካችን መጥቆር ያሳስበናል። በጣም ራስ ወዳዶች ነን ወገኖቼ፣ በጣም ራስ ወዳዶች ነን። የሞቱ ያለፉ እያሉ ዛሬን ለማየት ያልቻሉ እያሉ እኛ ስለ ትንሽ መጎዳቶቻችን ረጃጅም መዝሙሮች እንደርሳለን። እግዚአብሔር እንደ ሙት ልጆች አልተወንም። መንፈስ ቅዱስ ልኮልናል። ክብር ምስጋና ለእርሱ ይሁን። ከሙት ልጅ ስሜት የስነ ልቡን አማካሪም አያወጣንም። ከሙት ልጅ ስሜት ከእንዲህ አይነት ሆደ ባሻነት የሰው አለኝታነት አያወጣንም። የሚያወጣን እግዚአብሔር መንፈስ ቅዱስ ብቻ ነው። አማካሪው ከፊት ለፊት ቢቀመጥ ነው። ወዳጅ አጠገባችን ቢሆን ነው። ዘመድ እጃችንን ቢዳስሰን ነው። መንፈስ ቅዱስ ግን በውስጣችን ነው የሚኖረው። ከዚህ ስሜት የሚያወጣው በውስጣችን የሚኖረው እግዚአብሔር መንፈስ ቅዱስ ነው። ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ ይሰጣችኋል። ያልወለዱ ሰዎች በመውለድ ለመጽናናት ዝግጅት ላይ ነው ያሉት፣ ግን የሚያጽናና መንፈስ ቅዱስ ነው። አበበን የሸኙ ሰዎች በከበደ ለመጽናናት እየተጠባበቁ ነው ያሉት፣ የሚያጽናናው ሌላ ሰው ሳይሆን ሌላ አጽናኝ የተባለው መንፈስ ቅዱስ ነው። ንብረት ሄዶ ሌላ ንብረት መተካቱ እሱም መጽናናት አይሆንም። የሚያጽናና እግዚአብሔር መንፈስ ቅዱስ ነው። ወገኖቼ ልብ አድርጉ። ሐዘን፣ የሐዘን ስሜት
የሐዘንን ማቅ ለብሶ መኖር በሰዎች መካከል ብቸኛ ያደርጋል፣ አመለቢስ ያደርጋል፣ ጠባይን ያከፋል፣ እሚኮሰኩስ ሰው ያደርጋል፣ እማይመች አካባቢውን የሚያጨልም የጽልመት መጋረጃ የጽልመት ጥላ የሚዘረጋ ሰውንም ያደርገን። ወገኖች የተጽዕኖ ፈጣሪዎች ነን። ስንጨልም ብዙዎችን እናጨልማለን፣ ስንፈካ ብዙዎችን እናፈካለን። እግዚአብሔር መንፈስ ቅዱስ ግን አጽናንቶ ለመጽናናት ያደርገናል። እግዚአብሔር ይመስገን። አጽናንቶ መንፈስ ቅዱስ አጽናኝ ነው እንጂ ካሳ ከፋ አይደለም። እናንተን ለማጽናናት የሄደውን ንብረት አይመልስም። እናንተን ለማጽናናት የሄደውን ጤና አይመልስም። እናንተን ለማጽናናት የሞተውን አያስነሳም። እናንተን ለማጽናናት የከዷችሁን እንደገና ታማኝ አያደርግላችሁ። ይሄ ሁሉ በሌለበት እርሱ ራሱ ብቻውን መጽናናት ነው። ክብር ምስጋና ለእርሱ ይሁን። ብቻውን መጽናናት፣ ብቻውን መልስ፣ ብቻውን አነጋጋሪ፣ ብቻውን ረፍት ነው። ጰራቅሊጦስ አጽናኝ ማለት ነው። ዛሬ በዓለ ጰራቅሊጦስን የምናከብርበት ቀን ነው። በዓለ ጰራቅሊጦስን የምናከብርበት ቀን ነው። መንፈስ ቅዱስ የወረደበትን ቀን የምናከብርበት ነው። መንፈስ ቅዱስ በሁሉ የሞላ ነው። ወረደ ወጣ አይባልለትም። ነገር ግን ቃል ሥጋ ሆነ፣ ቃል ወረደ አልን። በዓለም ሁሉ ምሉ ሳለ ወረደ አልን፣ ሥጋ መልበሱን ለመግለጥ። መንፈስ ቅዱስ ወረደ ስንልም በሐዋርያት ላይ ማደሩን ለመግለጥ ነው። መንፈስ ቅዱስ በሁሉ የሞላ መለኮት ነው። ወገኖቼ ልብ አድርጉ። ይችን በሰው ኃጢአት የተጎሳቆለችውን ዓለም እግዚአብሔር ወልድ በለቢሰ ሥጋ ከበራት። ሥጋ ለብሶ የእኛን መሬት በእግሮቹ ረገጠ። የምንረግጠው መሬት ቅዱስ ነው። እግዚአብሔር ወልድ ረግጦታል። ሥጋ ለብሶ ረግጦታል። ለዘመናት ፍቅር ረቂቅ ነው፣ ፍቅር የማይጨበጥ ነው ተብሎ ኑሮ ነበረ። ፍቅር የሆነው እግዚአብሔር ሥጋ ለብሶ ፍቅር የሚዳሰስ የሚጨበጥ ከእኛ ጋር አብሮ የሚጓዝ የሚቀመጥ አብሮን የሚበላ የሚጠጣ ሆነ። ይሄ ብቻ አይደለም፣ በዚህ ቀን በወረደው በመንፈስ ቅዱስ የእኛ ዓለም ተቀደሰ። መንፈስ ቅዱስ በበዓለ ሃምሳ ከወረደ በኋላ በምዕመናን ሰውነት በጸጋ በረድኤት ሲላወስ ይኖራል። አልተመለሰም። ዓለሙ ክፉ ቢሆንም የመንፈስ ቅዱስ መኖር ያጽናናናል። መንፈስ ቅዱስ ዛሬም በቤተ ክርስቲያን አለ። ዛሬም አምነው በተጠመቁ በቅዱስ ሜሮን አማካኝነት መንፈስ ቅዱስን በተቀበሉ ሁሉ ላይ እግዚአብሔር መንፈስ ቅዱስ አለ። እያንዳንዳችሁ የመንፈስ ቅዱስ ማደሪያ ናችሁ። እያንዳንዳችሁ የመንፈስ ቅዱስ ቤተ መቅደስ ናችሁ። መንፈስ ቅዱስ ለምንድን ነው የወረደው? የመንፈስ ቅዱስን መውረድ ስናስብ በዓለ ሃምሳን ስናስብ፣ በዓለ ሰዊትን ስናስብ፣ በዓለ ጴንጠቆስጤን ስናስብ፣ ጴንጠቆስጤ ማለት ሃምሳኛው ቀን ማለት ነው ወገኖች። በምስጢር ፍቺው ደግሞ መንፈስ ቅዱስ ማለት ነው። ጴንጠቆስጤ ማለት መንፈስ ቅዱስን ገላጭ ነው። ጴንጤ ብሎ መሳደብ ወይም ጴንጠቆስጤ ብሎ መሳደብ ኃጢአት ነው። ጴንጠቆስጤ ሲባልም አቤት የሚልም ኃጢአት ነው። መንፈስ ቅዱስ ነው፣ ሰው አይደለም። አቤት ባዩም ተሳስቷል፣ ተሳደብኩ ባዩም ተሳስቷል። ጴንጠቆስጤ በዓለ ሃምሳ በዓለ ሰዊት መንፈስ ቅዱስ ማለት ነው።
መንፈስ ቅዱስ የወረደው የመጀመሪያ ይጠብቁት ስለነበረ ነው። ይጠብቁት ስለነበረ ነው። ጌታ ተናግሯል፣ ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወትን ውሃ እንዲያው ይጠጣ ብሏል። ስለ ማን የተናገረው? ስለ መንፈስ ቅዱስ። መንፈስ ቅዱስ የመጠማት መንፈስ ነው። የመጠማት መንፈስ ነው። ስለ መንፈስ ቅዱስ። አዎ መንፈስ ቅዱስ የወረደው ይጠብቁት ስለነበረ ነው። መንፈስ ቅዱስ የሚጠበቅ በአክብሮት የሚገኝ ነው። የመንፈስ ቅዱስን ጸጋ ለማግኘት ረድኤቱን ዕለት ዕለት ለመልበስ ኃይሉን ዕለት ዕለት ለመሞላት መጠበቅ ማክበር ያስፈልገናል። የጠበቁት በጾም በጸሎት በህብረት ሆነው ነው። ስለዚህ መንፈስ ቅዱስ ይጠብቁት ስለነበረ አክባሪዎቹን የሚያከብር ነውና ወረደ። ሁለተኛ በአንድነት ስለነበሩ በአንድነት መንፈስ ቅዱስ የሚወርደው ህብረት ባለበት ነው። መለያየት ባለበት መንፈስ ቅዱስ የለም። መንፈስ ቅዱስ ያለው ህብረት ባለበት ነው። ህብረትንም ቢማለት መንፈስ ቅዱስንም ቢማለት ነው። ምክንያቱም ቡራኪያችን የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት። አንድነትን እምቢ ማለት መንፈስ ቅዱስን መካድ ነው። መንፈስ ቅዱስን መሳደብ ማለት ምን ማለት ነው ስንል መንፈስ ቅዱስ የአንድነት መንፈስ ነው። አንድነትን እምቢ ማለትም ነው። እሱ ይጠብቁት ለነበረው በአምሳለ እሳት ወረደ። እሳት ሸክላውን አፈሩን ያጸናዋል። መከራ እንዲቋቋም እሳትና ፍላትን እንዲቋቋም ያደርገዋል። ሐዋርያት የክርስቶስን ወንጌል ይዘው ወደ ዓለም ሁሉ ሲሄዱ የአንገት ሰይፉን የአካል ፍላቱን ታግሰው እንዲቀበሉ መንፈስ ቅዱስ የጽንዓት አምሳል በሆነው በእሳት ወረደ። እሳት ጥሬውን ያበስላል። እውቀት የለሾች በመንፈስ ቅዱስ ይጠበባሉ። እሳት እሾሁን ያቃጥላል። መንፈስ ቅዱስ እሾህ ማንነታችንን ያስወግዳል። የማይጨበጥ ሰው ታውቃላችሁ? እሾህ ማንነት ያለው ሲርቁት የሚባባ ሲቀርቡት የሚዋጋ ዘፈንላችሁ አልዘፈናችሁ፣ ሙሻ ወጣንላችሁ አላለቀሳችሁም እንደተባለ የሚመርጠውን የማያውቅ እሾህ ማንነት ያለው መንፈስ ቅዱስ በእሳቱ ያጠራዋል። መንፈስ ቅዱስ በአምሳለ እሳት የወረደበት ቀን ነው። እሳት ያጠራል። እሳት ያክማል። የተለያዩ ማከሚያዎች ከእሳት ጋር የተገናኙ ናቸው። በሽታን ሁሉ ያስወግዳል፣ ይገድላል። መንፈስ ቅዱስ በሽታ ኃጢአትን፣ በሽታ መተላለፍን፣ በሽታ በደልን ሁሉ ያስወግዳል። መስተስሪ ነው። ኃጢአትንም ያስተሰሪ ነው። ይሄ ቀን የቤተ ክርስቲያን የልደት ቀን ነው። ቤተ ክርስቲያን የተወለደችበት ቀን ነው። ክርስቶስ ካሳ ባይከፍል መንፈስ ቅዱስ ባይወርድ ቤተ ክርስቲያን አትመሰረትም ነበረ። እኔና እናንተ የተገናኘነው በቀለም በጾታ በዘር በቋንቋ አይደለም፣ በዚህ ቀን በወረደው በመንፈስ ቅዱስ ነው። አዎ ከበዓለ ጰራቅሊጦስ ጀምሮ እስከሚመጣው እሁድ ድረስ ያለው ሳምንት ዘመነ ጰራቅሊጦስ፣ ሰሙነ ጰራቅሊጦስ ተብሎ ይጠራል። እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። በእነዚህ ቀናት ሁሉ በእነዚህ በሰሙነ ጰራቅሊጦስ መንፈስ ቅዱስ ይታሰባል፣ ይዘመራል፣ ይነበባል፣ ይሰበካል፣ ይተረጎማል። በሐዋርያት ላይ
በጽርሐ ጽዮን የወረደ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ጸንቶ ይኖር። አምላካችን ሆይ እናመሰግንሃለን። ሁሉን የያዝከው ጌታ መንፈስ ቅዱስ አንተን እናከብረሃለን። ስለሰጠህን ስለዚህ ጊዜ ስለ በጎ በረከት ሁሉ አክብሮትን ለአንተ እንሰጣለን። እንደ ቸርነትህ እንደ ምሕረት ታላቅነት ሕያውና ዘለዓለማዊ ነፃ አውጪ በሆነው ቃል ከእኛ ጋር ስለነበርክ ተመስገን። ጌታ መንፈስ ቅዱስ ሆይ በማጽናናትህ ከእኛ ጋር እንድትሆን ልባችንን ደግሞ በኃይልህ እንድትደግፍ እንማጸናለን። በሰማነው ቃል እኛ፣ ቤተሰባችን፣ ምድራችን፣ መሪዎቻችን፣ መላው የሰው ዘር ሁሉ የተባረኩ ይሁኑ። በጌታችን በኢየሱስ ክርስቶስ በእሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።